ትዝታ ዘአራዳ ከ1700ዎቹ አጋማሽ በኋላ በየቀየው በነገሱ ነገስታትና መሳፍንት ተከፋፍላ የነበረችው ኢትዮጵያ እንደገና አንድ ለማድረግ የመጀመሪያው መነሻ መሰረት በ1847 ዳግማዊ ቴድሮስ ንጉሰ ነገስት ኢትዮጵያ በመባል ያቆሙት አጼ ቴድሮስ በምን አነሳችሁን አይበሉንና ዛሬ ልናነሳሳቸው ነው። በምን አነሳችሁን ቢሉንም ለምን እንደምን አነሳሳቸው እኛ እናቃለን። ዛሬ ስለ አጼ ቴድሮስ ሙታመታቸውን አሳብን የምናወጋችሁን የሚያወጓችሁ አቦይ ስብሐት ገብረ እግዚአብሔር ናቸው። ምንጭ ስብሐት ገብረ እግዚአብሔር እንሆ ጀግና መጽሐፍ። አብዛኛውን አፈታሪኮች የነገሩኝ ብላታ ጤሬሳ ምንቴና አቶ ስዩም ስብሐት ናቸው። ብላታ ጤሬሳ የአጼ ቴድሮስ ጋሻ ጃግሬ የነበሩ ሽማግሌ ሰው ናቸው ያጫወቱኝ ብለው ነበር የነገሩኝ። መሬት ይቅለላቸውና ይላል ጋሽ ስብሐት ለአብ ገብረ እግዚአብሔር በመጽሐፉ። እኛ ጋሽ ስብሐት መሬቱ ይቅለልለት ብለን እሱ ካወጋን ውስጥ እኛ ለዛሬ የተመቸንን ብቻ እናወጋችኋለን። ይህን ላወጋን ጋሽ ስብሐት ገብረ እግዚአብሔርና ለሀሳብ አሳታሚ በኒያላ ኢንሹራንስ ኩባንያ በእናንተ በፕሮግራሙ አድማጮችና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ሚካኤል በኋላ የጎንደር ነገሥት ደከሙ። በክፍለ አገሩ የነበሩት መሳፍንት በየፊናቸው አፈነገጡ። ግብር አልከፍል አሉ። አጼ ቴክለ ጊዮርጊስም ተፍጻሜተ መንግሥት ቢቸግራቸው ከርብ ወንዝ በላይ ያለውን በጌ ምድር እንደ ሌላው አገር ሁሉ ግብር ክፈል አሉት። ከዚያ በፊት ማለት ከ18ኛው ምዕት መጀመሪያ በፊት ከርብ በላይ ያለው በጌ ምድር ግብር ከፍሎ አያውቅም ነበር። ጋይንቴ ወደጃዝማች ኃይሉ ሸቴ ከርብ በላይ በጌምድርን ወክሎ አጼ ዘንድ ሄድና እንዲህ ይላቸዋል። እኛ በጌምድሮች ንጉሥ ተነሳ ሲለን ልጄን ሚስቴን ጓዜን ሳንል እግራችንን ለጠጠር ግንባራችንን ለፀሐይ ደረታችንን ለጦር የምናበረክትነን እንጂ እንደ ሌላው አንገብርም። ስለዚህ ባኮን ጃንሆይ የግብር ትእዛዙን ያንሱልን። አጼም ሲመልሱ እናንተ ለቤተ መንግሥቱ ቀረብ ስለምትሉ በቁጥር ትበዛላችሁ እንጂ ለእኔ ሌላውም ኢትዮጵያዊ ይሰለፋል። ስለዚህ እንደ ሌላው መገበር አለባችሁ ይላሉ። አጼና ደጃዝማች ኃይሉ ሸቴ እል ተጋቡ። ኃይሉ ሸቴ ወደ ደብረ ታቦር ተመልሶ ሕዝቡን ሰብስቦ በጌ ምድር ምን አለው ትላለህ ይላቸዋል። ንጉሴ የምትላቸው ገባር አደረጉ። ሕዝቡ ምን ይበጃል የመስልህን አድርግልን አፋችን አንተ ነህ ይለዋል። ንጉሡ ምክራችንን ካልተቀበሉ ሥልጣናቸውን መወሰን አለብን ይላል ኃይሉ ሸቴ። እኛ እንደ ራሴ እንመርጣለን። ሥልጣኑን ከንጉሡ ተረክቦ እሱ ያስተዳድረናል። ንጉሡ ዘውዳቸውን ይዘው አርፈው ይቀመጡ፣ ቀለብ እንሰፍራለን። ሕዝቡ አንተ ናውራችን አለ። ኃይሉ ሸቴ ግን ጎባኖችና ተቀናቃኞች ሊኖሩበት ስለሚችሉ ያደርሰኛል፣ ለጊዜው ግን ሌላ ልጠቀም በማለትና የሕዝቡ መከፋፈልና መድከም በመፍራት የእኔ ይቆይና ለጊዜው ራሳሊን የእጁን ብንመርጥ ይሻላል አለ። የእጁ ገዢዎች ወረሴ የሚባሉ ቤተሰብ ናቸው። እንደ አጋጣሚ ሆኖ የዘመነ መሳፍንት የመጀመሪያው እንደ ራሴ ራሳሊ የሚባሉ ወረሴ ናቸው። ስለዚህ እንዳይሳሳቱ በማለት ራሳሊ ትልቁና ራሳሊ ትንሹ ይባላሉ። ራሳሊ ትልቁ የሕዝቡን ጥሪ እንደ ሰሙ የእጁ ዋና ከተማ ከነበረው ከመርጦ ተነስተው ፈረስ እየለዋወጡ ያለማቋረጥ በመጋለብ የአስር ቀኑን መንገድ በሦስት ቀን ገስግሰው ደብረ ታቦር ደረሱ። ኃይሉ ሸቴም ምን ሊያደርጉ እንደሚፈለግባቸው በሕዝቡ ፊት ነገሯቸው። እጅ ነስተው ውክልናውን ተቀበሉ። ራስ አሊ ጎንደር ሄደው አጼ ቴክለ ጊዮርጊስን እኔ እንደ ራስ ሆነኝ አሏቸው። እርሶ ቀለብ የተሰፈረሎ ዘውዶውን ይዘው ይኑሩ፣ ጦሩን ምመራ እኔ ነኝ። ይህ የሕዝቡ ቃል ነው። አጼ በጌምድር የእጅን ይስጥ ብለው ተራገሙ። ግን እምቢ ለማለት አቅም አልነበራቸውም። እንግዲህ ከአርባ ሀምሳ ዓመት በፊት ስውል ሚካኤል በግል ብልጠትና ጥረት ይዘውት የነበረውን ሥልጣን ራስ አሊ ትልቁ በሕዝብ ግፊትና በአዋጅ ጨበጡት። በዚያው አኳኋን ለ76 ዓመት የገነነውን ዘመነ መሳፍንት ተብሎ የሚጠራውን የኢትዮጵያ ታሪክ ምዕራፍ ከፈቱ።
ራስ አሊ በመጀመሪያ ኃይሉ ሸቴን ራስ ወርቅ እንዲያስራስ ደረጉ። ግዛት ግን አልሰጡትም። እንዲያውም ህዝቡን ሊያነሳሳ እንደሚችል አይተዋልና ፈሩት። ሊያጠፉት ያደው ጀመር። እሱም ነቃባቸውና ሸሸ። በእንግዲህ የሚቀጥሉ 76 ዓመታት መሳፍንቱ እኔስ እንደ ራስ አሊ ስልጣን መያዝ አልችልም እንዴ? ማን ከማን ያንሳል? እያሉ እድላቸውንና ጉልበታቸውን ለመሞከር ቆርጦ የተነሱ ይመስል የውከት የብጥብጥ የብዙ ውጊያ ዓመታቱ ነው። ስልጣኑን ንራስ ወልደየስ፣ ንራስ ገሌ፣ ንራስ እንቶኔ ተነጣጠቁት። በራስ አሊ ትንሹ ዘመን ጦርነቶች ጋባሉ። አገሩ ረጋ አለ። መጠነኛ ሰላም ሰፈነ። መሳፍንቱም አብዛኛዎቹ የዓመት ግብር ወደ ጎንደር ይልኩ ጀመር። ይሁን እንጂ መሳፍንቱ ይልቁንም ከጎንደር ራቅ ያሉት ኃይላቸው ከፍ ያለ ነበር። በሚገዙት አገርም የሞትና የሕይወት ሥልጣን ነበራቸው። ይህ እኔ በልጥ ዘመን ለኮሎኒያሊዝም ዓላማ አመቺ ሆነ። የአውሮፓ መንግሥታት ከማዕከላዊ መንግሥት ከጎንደር ሳይሆን በቀጥታ ከሸዋ መስፍን፣ ከትግሬ መስፍን፣ ከባሕረ ነጋሽና ከሌሎቹ መነጋገር፣ መሣሪያ መሸጥ፣ በንግድና በሚስዮን ስም እግራቸውን ወደ ኢትዮጵያ ማስገባት ጀመሩ። ደግነቱ ኢምፔሪያሊዝም ገና መልክ አልያዘም ነበር እንጂ ማዕከላዊ የጎንደር መንግሥት የሌለ ያህል ነበር። የራስ አሊ ትንሹ ቤተ መንግሥት አካባቢም ሌሎቹ ግዛቶች በሚልኩላቸው ግብር እጅግ ጠግቦ ተዝናና። ግብረ ገብ ችላ ተባለ። አገሩ ሥርዓት አጣ። የመሳፍንቱ ውጊያ ቢቀርም ሽፍታ በየቦታው ስለሚነሳ አገሬው ሰርቶ መብላት ተሳነው። ለሕዝብም ያስብ ታጣ። ፍትሕና ርትዕ ጨርሶ ጠፋ። እነ ራስ አሊ ትንሹም የአገር ጉዳይ ከመከታተልና ችሎት ተቀምጠው ከመፍረድ ይልቅ ደብረ ታቦር ወርደው ጃን ሜዳ ላይ በመከዳ ተመቻችተው ለጉግስ ጨዋታ ድንጉላ ፈረስ ማማረጥ የሰርክ ሙያቸው ሆነ። እንደዚህ በአገሪቱ ሁኔታው ሲበላሽና እየባሰበት ሲሄድ ሕዝቡ ዘንድ አንድ ሐሳብ ስር ይሰዳል። ትልቅ ነበርን፣ ትልቅም እንሆናለን የሚል ሐሳብ። የሕዝቡ መጎሳቆልና የገዢዎቹ መጋጣነት አንዳንዶቹን አቀኞች ሰዎች አስቆጥቶ የሕዝቡን ብሶት በመወከል እንዲነሱ ስለገፋፋቸው ተስፋ በትንቢት ስም በአገሩ አስተጋባ። ንጉሥ ይነሳል፣ ስሙም ቴዎድሮስ ይባላል። ኢትዮጵያም ከአጽናፍ እስከ አጽናፍ የሰላምና የምሕረት አገር ይሆናል። 40 ዓመት ይነግሣል እየተባለ ተነዛ ተዛመተ። ልጅ አልባ ነበሩ። ዘመኑ በሚፈቅደው ደንብ ለዘር የምታበቃቸው ወላድ ሴት ይፈልጉ ነበር። ከጎጃምና ከጎንደር ባላባቶች የሚወለዱ ወይዘሮ አትጠገብ የሚባሉ አንድ ሴት ነበሩ። በዚያን ዘመን ኮሶም ሆነ ሌላ መድኃኒት የሚያቀምሱ የቤት እመቤቶች የታወቁ ሴት ወይዛዝርት ናቸው። እጃቸው ፍቱን ነው፣ ያሽራሉ ይባላል። በዚያን ዘመን መድኃኒት ማወቅና ማቅመስ ከሴት ባልትና እኩል የሚከበርና የሚያስመሰግን ሙያ ነው። ደጃቸው ሄዱ። በደንቢያ ሲያልፉ ወይዘሮ አትጠገብ መድኃኒት ሊያቀምሷቸው መጡ። ሁለቱ ተዋወቁ። ልጁ እንደ ተረገዘ ደጃቸው ሄዱ ሞቱ። እናት ልጃቸውን ካሳሉት። የአባቱ ወገኖች ወራሻ መጣችብን ብለው ልጁን እንዳይጎዱት ስለፈሩ እናቲቱ ልጃቸውን ይዘው ከአገር አገር ተንከራተቱ። እንዲማር ገዳም አስገቡት። በኋላ ጎንደር ቁስቋም ዲያቆን ሆኖ ይቀድስ ነበር ይባላል። በዚያን ጊዜ ካሳ ቴዎድሮስ ስለተባለው ስለ ባለ ትንቢቱ ንጉሥ መስማቱ አልቀረም። ካሳ 15 ዓመት ሲሆነው ደንቢያ ሄዶ አጎቱ ደጃች ክንፉ ዘንድ ገባ። እንዳይፈሩት፣ እሱ ገና ልጅ ነው። እሳቸው ሙሉ ደጃዝማች ናቸው። 3-4 ዓመት ያህል የእሳቸው ወታደር ሆኖ አገለገለ። ጎበዝ ጦረኛ መሆኑ ቢታወቅለትም አጎቱ እድገት አልሰጡትም። ፈርተው ይሆን ወይስ ወደውት ትዕግሥት ሊያስተምሩት ይሆን? ካሳ ደንቢያን ለቆ ወደ ሰሜን ሄደ። ደጃችቤ ዘንድ ጌታ አደረ። ደጃችቤ የሰሜንና የትግራይ ትግርኝት ማለትም ትግርኛ ተናጋሪ የሆነው አገር እስከ ምጽዋ በሙሉ ገዢ ናቸው። ከዚህም ጋር ባሕረ ነጋሽ ናቸው። የባሕር ንግድ በሙሉ በእጃቸው ነው። ካሳ ደጃችቤን ለጥቂት ዓመታት አገለገለ። እንግዲህ ካሳ በልጅነቱ ከእናቱ ጋር ሲንከራተት የደረሰበት ሁሉ፣ ከዚያም በፋኖነት ሲኖር ያየህ ሁሉ፣ ከዚያም ላጎቱ ለደጃች ክንፉ አድሮ የተመለከተ ሁሉ፣ ቀጥሎም ለደጃች ውቤ አድሮ እያለ ያስተዋለ ሁሉ፣ ይሄ ሁሉ ተከታትሎና ተደማምሮ የአገሪቱን የፖለቲካና የሶሻል ሁኔታ ወለል አድርጎ አሳይቶታል። እንደ ካሳ ላለ ብሩህ አእምሮ ሕይወት በመጽሐፍ ተተርጉማ መቅረብ የለባትም። በቀጥታ ሊያያትና ሊገምታት ይችላል። የዚህም ምስክር የሕይወት ታሪኩ ነው። ልጅ ካሳ ሰሜንን ለቆ በደንቢያ አድርጎ ወደ ጎጃም ተሻገረ። ለጎጃሙ ደጃዝማች ጎሹ አደረ።
ደጃች ጎሹ ደምቢያን መጠቅለል ይፈልጉ ስለነበረ የደጃች ክንፉ ጎባን ወይም ተቀናቃይ ሊሆን የሚችል ሰው ማግኘታቸውን ምናልባት አልጠሉም። ስለዚህ ካሳን ባለሟል አደረጉት። ካሳ ጎበዝ ሰውም ይሁን ቅን አገልጋይም ይሁን ታማኝ ባለሟልም ይሁን አሁንም አንዳች ሹመት ወይም ሽልማት አላገኘም። ሹመት ቢሰጡት የሚያስፈራ መስሏቸው ይሆን? ከዚህም ጋር ካሳ በእድሜና በማስተዋል እየበሰለ ሲሄድ አንድ እውነት በየሄደበት ተደንቅሮ ያፈጥበት ነበር። ይኸውም እውነት በአገሪቱ ብጥብጥና ሕግ የለሽነት ነግሷል። አገሬው የመኳንንቱና የሽፍቶቹ መጫወቻ ሆኗል። ከሽፍቶቹም ማይሻሉት መኳንንት በሹመት የተተከሉበትን ባለ አገር እህሉንም ሚስቱንም እንዳሰኛቸው ይዘርፉታል። ካሳ ይህ ሁኔታ አንገሸገሸው። ሁሉንም ጥሎ ወደ ቋራው ገባ። ወንበዴ ወይም ሽፍታ ሆኖ ተቀመጠ። ከእንግዲህ የጎንደርም ሆነ ሌላ ሥልጣን በቋራ ሊረጋገጥ አልቻለም። በቋራም አልፎ ተርፎ በመላው ደንቢያ ጠረፍ ስሙ ተነሳ። ካሳ ካሳ ይባል ጀመር። ይህን ጊዜ አጎቱ ደጃች ክንፉ ሞተው ስለነበር ሕዝቡ የአጎቱን ቀሚስ አወረሰውና ደጃች ካሳ ይለው ገባ። የጎንደር ቤተ መንግሥት ስጋት ገባው። ምክንያቱም ካሳ ትንቢት ይዞ ነው የተነሳው። መላ ኢትዮጵያን ጠቅልሎ 40 ዓመት ይገዛል የተባለው እሱ ነው እየተባለ ይወራ ጀምሯልና። ንጉሡ ጻድቁ ዮሐንስ ውሏቸው ከመጻሕፍት ከሊቃውንት ጋር ነው። ራሳሌ ትንሹም ለስሙ እንደ ራሴ ይሁኑ እንጂ ጊዜያቸውን የሚያሳልፉት ጉግስና ሌላ ሌላ ደስታ በማሳደድ ነው። እውነተኛው ሥልጣን በራሳሌና በቴጌ መነን እጅ ነው። ቴጌ መነን ዋዛ የፖለቲካ ሰው አልነበሩም። ካሳ አደገኛ መሆኑ ገብቷቸዋል። ምከሩ እንጂ ይህን ቆለኛ ምን ብናደርገው ይሻላል ይሉ ጀመር። ደንቢያን ሰጥተናል አሉት። ታርቆ ገባ። ባለ ትንቢት ነውና በወዳጅነት ማሰር ይሻላል በማለት ተዋበች እንዳሉለት ካሳ ከጎንደር እንዲቀመጥ ተደረገ። የደንቢያ ግዛትም ለደጃች ጎሹ ተሰጠበት። እንግዲህ ካሳና ቴጌይቱ በጥርጣሬ ዓይን ይተያዩ ጀመር። እሱም ጊዜ እስኪያመች ታማኝ ሎሌ መምሰል መርጧል። እሳቸውም ጠርጥረውት ይቀጣፊ ቆለኛ ይሉታል። ታማኝነቱና ተገዥነቱን ለመፈተን ያህል በየጊዜውና በየሰበቡ ክብሩን ይነካኩበታል። እንደምንም እያግባባ የቋራን ግዛት እንዲሰጡት አደረገ። ወደ ቋራ ለመሄድ ከመነሳቱ በፊት ኮሶ መጠጣት ስለነበረበት በደንቡ መሠረት ቴጌይቱን ተሰናበታቸው። ያን ዕለት ተዋበች ከእሳቸው ጋር ነበር የዋለችው። የእልፍኝ አሽከሮች ይመጡና ቴጌን ደጃች ካሳ ተሰናብቷል፣ ምንላክላቸው ይላሉ። ደግሞ ለዚያ ቀጣፊ ቆለኛ አንድ ገንቦ ጠላ፣ 5 እንጀራና አንድ ታላቅ መቻነሰው ይላሉ ቴጌ። የታዘዘለት ለአንድ ተራ ወታደር የሚሰጥ ነው። አንድ ደጃዝማች ግን ከናሽከሮቹ ነው የሚበላ። ስለዚህ ቴጌ ምነን ሆን ብለው አዋረዱት ካሳን። ተዋበች በጣም ተናደደች። በፍጥነት ሄዳ ሁኔታውን ለካሳ ነገረችው። ዝም አለ። የስንብቱ ሲመጣ ተዋበች በቁጣ መልሰው ሰድ አለች። ካሳ ግን ተይ ግድ የለም ብሎ ተቀበለ። ታላቁን እንዳለ አገልግል ውስጥ ከተተ። ሌሊቱን ሚስቱንና አገልግሉን ይዞ አሽከሮቹን አስከትሎ ከጎንደር ወጣ። በሦስተኛው ቀን ቋራ ጠረፍ ደረሱ። እዚያ ካሳ አገልግሉን ከፈተ። ያን የገማውን ታላቅ ሥጋ ቆራረጠ። በቃል ኪዳን እስከ መጨረሻው ለመዋጋት ተማማሉ። ከእንግዲህ ካሳ ከዙፋን ላነሰ ነገር እንደማይመለስ አገር አወቀ። እምቢ አልመጣም አለ። ደጃች ወንድራድ የሦስት ደጃዝማች የሚያህል ሰራዊት ይዞ ዘመተበት። ካሳ በሽፍትነቱ ጊዜ የአገዛዙን አገሬው ወዶለት ኑሮ አሁን በሙሉ ከተተለት። ካሳ ጦሩን አፋፍሎ አዘጋጅቶ ድንኳኑን ተክሎ ጠበቀ። ደጃች ወንድራድ እያስፎከረ የኮሶ ሻጭ ልጅ እጁን ቢሰጥ ይሻለዋል እያሰኘ መጣ። ካሳ ከዘሩሾቹ የማረከው የሜዳ መነጽር አለው፣ በእሱ ያያል። ተዋበች ካሳን ተኛ ደክመዋል፣ ሲደርሱ ቀሰቅሳለሁ ትለዋለች። የት ሲደርሱ እንደምትቀሰቅሰው አመላክቷት ይተኛል። ታጠቅ ታጠቅ ደረሱ ብላ ቀሰቀሰችው። ከዚያ ወዲህ የፈረስ ስሙ አባ ታጠቅ ሆነ። ካሳ በቀላሉ ድል አደረገ። ወንድራድ ተማረከ። ወንድ መሆን ነው እንጂ አስቸጋሪው ወንድራድ፣ መሳደብ ቀላል ነው። እኔ እያለሁልህ ለምን የወንድና ትሳደባለህ? ለቁርስ ለምሳ ለራት ኮሶ እንቆቆ ቀጨሞ እየጋተ ወንድራድን በቁርጠትና በተቅማጥ ገደለው። ካሳ የወንድራድን ወታደሮች ምን እንዳላቸው ለትውልድ አልተላለፈም። ብቻ አብዛኛዎቹ ግልብጥ ብለው ለሱ ገቡለት። እጥፍ ድል ሆነለት።
አባታቸው ካሳ ልጃቸው እንድራድንድል ሲያደርግ ጊዜ ተገምነን እርቅ ጠየቁ። በቋራ ግዛቱ ላይ ደምቢያን ጨመሩለት። እዚያ ሄዶ ተቀመጠ። እንግዲህ ተገምነን ቀደም ሲል ደምቢያን ለጎጃም ገዢ ለልጃዝማች ጎሹ ሰጥቷቸው ነበር። አሁን ታዲያ ልጃዝማች ጎሹ ለምን ግዛቴ ወሰድብኛል ብለው ተገም ቢጠይቁ ተገይቱ መይሰጠነው በጉልበቱ ነው እንጂ ወሰደው ሲሉ ይመልሱለታል። ተጃዝማች ጎሹም ይናደዱና ይህ ውርጋጥ አሳየዋለሁ ብለው ይዘምታሉ። ካሳ ለደጃሽ ጎሹ ባኮና ንጣላ ትጌ ሊያጋጩን ፈልገው ነው እንጂ ድሮውንም ደምቢያ ወደዚህ ነው ከጎጃም አይደለም ብሎ ላከባቸው አሻፈረኝ ብለው ዘመቱበት። ካሳ ሊወጋቸው ቢገደድም እንዳይሞቱ እንዳይቆስሉ ብዙ ጥንቃቄ ወስዶ ነበር። ደጃሽ ጎሹ በጦር ተወግተው ሞቱ። ያልወደቁትና ያልሸሹት ወታደሮቻቸው አሁንም አብዛኛዎቹ ለካሳ ገቡለት። ካሳ ድንኳኑን ተክሎ ዳባውን ለብሶ ለደጃዝማች ጎሹ ሞት 7 ቀን ሐዘን ተቀመጠ። እንዲያነሰውም ነበር ካሳ። ራሳሊና ተገምነን በካሳ ላይ ዘመቱ። አዘዙ አጠገብ ተዋጉ። ተገይቱ ጭናቸውን በጦር ተወግተው ቆስለው ተማረኩ። ራሳሊ ሸሽቶ የእጁ ገባ። ካሳ በድል አድራጊነት ጎንደር ሲገባ ሕዝቡ በጭብጨባ በልልታ ተቀበለው። ስምህን ንገረን ስምህን ሲሉት ስሜን እነግራችኋለሁ አላቸው። የስሜኑን ደጃችሁዬ ሳሸንፍ እነግራችኋለሁ ማለቱ ነበር። ደጃችሁዬና አባታቸው ካሳ ስሜን ደረስጌ አጠገብ ተጋጠሙ። ደጃችሁዬ ድል ሆነው ተማረኩ። የደጃችሁዬ ዕቃ ቤት 7 ቀን ሙሉ ሲዘረፍ አላለቀም ይባላል እና ካሳ በመገረም ብልህ ይመስሉኝ ነበር ደጃዝማች፣ ምን ሊያደርግልዎ ነው ይህን ሁሉ ሀብት ያከማችሁት ብሎ ጠየቃቸው። አይ ለክፉ ቀን ይሆነኛል ብዬ ነበራ አሉት። ከት ብሎ ስቆ ለእርሶ ከዚህ የከፋ ቀን ምን አለ? ምነው አልደረሰሉ? አላቸውና አብረውት ወደ ነበሩት ሌሎች ሰዎች ዞር ብሎ ለክፉ ቀን ተብሎ የተከማቸ ሀብት ለክፉ ቀን ከደረሰ የት አለ ክፉ ቀን? አለ። ካሳ ደረስጌ ማርያም በአባ ሰላማ እጅ የኢትዮጵያ ንጉሠ ነገሥት አጼ ቴዎድሮስ ዳግማዊ ተብሎ ሲቀባ ዘውዱን ከጳጳሱ እጅ ነጥቆ ራሱ ደፋው ይባላል። ወይስ የናፖሊዮንን ታሪክ ለጥፈውበት ይሆን? ዳግማዊ ቴዎድሮስ መጀመሪያ ያወጁት የባሪያን ነጻነት ነበር። አዋጃቸው ምን ያህል በሥራ ላይ ዋለ ለሚለው ጥያቄ ግን መልስ አናገኝለትም። አጼ ቴዎድሮስ የእስላምንና የክርስቲያንን የጸጋውንም የቅባቱንም ሊቃውንት ደብረ ታቦር ሜዳ ሰበሰቡ። በእስላሙ ኅብረተሰብ እጅግ የተከበሩ ሊቅ አገራቸው ኮሬብ የሆነ ሼክ ሁሴን ጅብሪል የተባሉ ነበሩ። በክርስቲያኑ በኩል ደግሞ መምህር አካል ወልድ የተባለ ወጣት ሊቅ ባስተሳሰቡ አጼ ቴዎድሮስም አርኳቸዋል። እና ንጉሡ ለሁለቱም ሊቃውንት አንድ ሰንጋ ላኩ። ሰንጋውን የወሰደላቸውንም አሽከር የሚያደርጉትን ሁሉ ተመልክተህ መጥተህ እንድትነግረኝ ብለው አዘዙት። እንግዲህ ሰንጋውን ማን ይረደው? መምህር አካል ወልድ ምነው ተጨነቁ? እርስዎን ወታላቅ ይባርኩት አሏቸው። ቢስሚላሂ ብለው አረዱት። ተበለተና ተካፈሉት። መምህር አካል ወልድ ድርሻውን ከደቀ መዛሙርቱ ጋር በስመ አብ ብለው ባርከው በሉት። ጉድ ተባለ። ሰንጋውን ያመጣው ሰውዬ በታዘዘው መሠረት ወደ ንጉሡ ተመለሰና የሆነውን ሲነግራቸው መምህር አካል ወልድ በስመ አብ ብለው ሲባርኩት ጊዜ እንደ አዲስ ደሙ ተዋ ብሎ ፈሰሰ አሏቸው። እሱን ተወና በላ አልበላም አሉት። በሉ። ይማሯል እንደ አካልዬ፣ ይዋጓል እንደ ገብርዬ አሉ አጼ ቴዎድሮስ ባድናቆት። የአጼ ቴዎድሮስ መነሻና መሠረታዊ ዓላማ በመሳፍንቱ የሥልጣን ሽሚያ የተከፋፈለችውን ኢትዮጵያን መልሶ አንድነቷን ማረጋገጥና ጠረፎቿን የያዘውን ቱርክን አባሮ የጥንት ታላቅነቷን ማደስ ነበር። ለዚህም የመጀመሪያ እርምጃ የያዙትን አገር ማረጋጋት፣ ከዚያም ከውጭ መንግሥታት ጋር ግንኙነት ማድረግና ዘመናዊ ፋብሪካዎችን በተለይም የጦር መሣሪያ ፋብሪካዎችን ማቋቋም መሆኑን ተገንዝበው ጥረታቸውን ወደዚሁ አዋሉት። የያዙት አገር ማረጋጋትን በሚመለከት አንደኛ ሽፍታና ወንበዴን ማጥፋት፣ ሁለተኛ የመሳፍንቱና የመኳንንቱን የኃይል መሠረት የሆነውን የመሬት ስሪት መለወጥ የግድ አስፈለገ። አገሪቱን እስከ መከፋፈል ያህል ኃይል የነበራቸውን የመሳፍንቱና የመኳንንቱን የባላባቶቹን የመሬት ይዞታ ስፋት ለመቀነስ አጼ ቴዎድሮስ የሚከተለውን አዋጅ አወጁ። ቃላቱን ሳይሆን ፍሬ ነገሩን እንንገራችሁ ይላል ስብሐት ክብረ እግዚአብሔር። አንደኛ ውርስ እንደ ቀድሞ ለባህር ልጅ ብቻ መሆኑ ቀርቶ
የተወለዱ ልጆች ሁሉ እኩል ይወርሳሉ። ሁለተኛ፣ ዲቃላም ልጅ ነው፣ መወለዱ ከተረጋገጠ እቤት ከተወለዱት እኩል ይወርሳል። ሶስተኛ፣ ሴት ልጅም ከወንድ ልጅ እኩል ትወርሳለች። አራተኛ፣ ሹመቱና ሽልማቱን ግን ንጉሠ ነገሥቱ ላሰኛቸው ይሰጡታል። አጼ ቴዎድሮስ ወታደር ሲባል የንጉሠ ነገሥቱ ነው እንጂ እንደ ቀድሞ የደጃዝማቾችና የራሶች የግል ወታደራቸው አይደለም። አሳዳሪው ንጉሠ ነገሥቱ ብቻ ናቸው አሉ። በዚህ ዘመን አባባል አጼ ቴዎድሮስ የሚሊተሪ አስተዳደርን ማዕከላዊ ያደረጉ። ይህን ሁሉ ካረጉ በኋላ መሳፍንቱና መኳንንቱ ቢነሱባቸው ምን ይገርማል? የሚገርመውስ ባይነሱባቸው ነበር። ከጊዜያቸው በፊት ተወለዱ። የዘመኑ ሰው እንኳን ሊቀበለው ሊገባው የማይችል ለውጥ ለማካሄድ ሞከሩ። እኛ የኋለኛዎቹ ዘመናት ትውልዶችን የአጼ ቴዎድሮስ ሙከራ ሊገባን የሚችል ከልብ ብንሞክር። አጼ ቴዎድሮስ ለሰራዊቱ ምን እናብላ ብለው ቢያስቡ፣ በአንድ በኩል ቤተ ክርስቲያን ብዙ ርስት አላት፣ በሌላ በኩል ደግሞ ተግባሯ ርስት ከማከማቸትና ከማስተዳደር የተለየና የራቀ መሆን አለበት። ንጉሠ ነገሥቱ ለቤተ ክርስቲያን አባቶች ይህን ጉዳይ ሲያነሱባቸው ጊዜ የቤተ ክህነት ሀብት የአባቶቿ የሌዋውያን ነው፣ አይነካም፣ የእግዚአብሔር መባ ነው ሲሉ መለሱ። አጼም ዳዊት በተራበ ጊዜ የቤተ መቅደስን መባ እንደ በላ አታስታውሱምን አሉ። እኔና ወታደሮቼም ተርበናል። ለእያንዳንዱ የቤተ ክርስቲያን ለአንድ መሪጌታና ለአምስት ቄስ ቀለብ የሚበቃ መሬት ብቻ እየተውለት የተረፈውን መሬት በሙሉ አጼ ወረሱት። ከዚያ ቁጥር ትርፍ የሆነውን ቀሳውስትና ደባትር ተከተለኝ አሉት፣ ወታደር ሁን አሉት። እና ቤተ ክህነትስ አጼ ቴዎድሮስን ብጠምዳቸው ምን ይገርማል? የሚገርመውስ ባጠምዳቸው ነበር። አጼ ቴዎድሮስ ካለፉ በኋላ እንኳን ቂም የተወረሰ ይመስል ከእሳቸው በፊትም ከእሳቸው በኋላም ለነገሱ ነገሥታት ሁሉ ቤተ ክርስቲያን በስም ጠርታ ጸሎት ስታደርግ የአጼ ቴዎድሮስ ስም ግን አይጠራም ነበር ይባላል። ምክንያቱ ግን መሬት ስለወረሱባት ተቀይማ ሳይሆን ራሱን የገደለ ሰው ፍትሐትም አይገባውም የሚል እምነት ስላላት ሊሆን ይችላል። የኢትዮጵያን የውጭ ግንኙነት በሚመለከት ለምሳሌ ያህል ፕሎዴን የተባለው የእንግሊዝ ልዑክ ከራሳሊ ጋር የንግድ ውል ለመፈራረም ሁለት ዓመት ሙሉ ደጅ ከጠና በኋላ አጼ ቴዎድሮስ እንደ ነገሱ ፕሎዴን ያለአንዳች ደጅ ጥናት ሊያነጋግራቸው ቻለ። የንግድ ውሉንም በአረብኛ ሲያነብላቸው አፍጠው ቆመው በሙሉ ጸጥታ አዳመጡ። የመጨረሻው አንቀጽ አንድ የኢትዮጵያ ዜጋ በእንግሊዝ ምድር ወንጀል ቢፈጽም በእንግሊዝ ፍርድ ቤት ይፈረድበታል፣ አንድ የእንግሊዝ ዜጋ በኢትዮጵያ ምድር ወንጀል ቢፈጽም እሱም በእንግሊዝ ፍርድ ቤት ይፈረድበታል ይላል። አጼ ቴዎድሮስ ፖለቲካውን እንደነ ራሳሊ ያልተራቀቅኩበትምና ለእነሱ ተወዋለሁ፣ ነገር ግን የመጨረሻውን አንቀጽ ስንመለከት እኩልነታችን የት ላይ ነው? አገሬን ላስከብር እንጂ ለውጭ ላስገብር አልተነሳውም ብለው ውሉንም ቢያሉ ፕሎደንም ለእንግሊዝ የውጭ ጉዳይ ሚኒስትር ራፖር ሲጽፍ እንዲህ ብሎ ይደመድማል። መመልከት ያለብን ቴዎድሮስ እምቢ ማለታቸውን ሳይሆን እምቢ ያሰኛቸው ምክንያት ያው የተነሱበት የአገራቸው ክብርና ኩራት መሆኑን ነው። ይህንንም ተረድተን ውሉ የሚስተካከልበትን ማሰብ ይኖርብናል። ይልቁንም ማጤን የሚኖርብን እነ ራሳሊ ያን ያህል ጊዜ ካገላበጡኝ በኋላ ለመጀመሪያ ጊዜ በኢትዮጵያ ውስጥ በጥሞና ሰምቶ አዳምጦ ሲያበቃ ወዲያው እሺ ወይም እምቢ የሚል ቁርጥ ያለ መልስ የሚሰጥ መሪ መነሳቱ ተስፋ የሚያሳድርብን መሆኑን ነው። ፕሎዴን ካሳ ማመን እስኪያስቸግረን ድረስ ከጊዜው ቀድሞ የኖረና በዚህም የተነሳ ተከታዩን ጊዜ የለወጠ ይሁን እንጂ በአንዳንድ ነገር ግን የዘመኑ ሰው ነበረ። የዘመኑ ሰው ባይሆንማ በዘመኑ ውስጥ ያን ያህል ታላቅ ሚና ለመጫወት የሚያስችለውን ያህል የሰው ብዛት ሊያስከትል ባልቻለ ነበር። ካሳ የሰው ልክ አዋቂ ብቻ ሳይሆን እነዚያ ልካቸውን አውቆ ያስጠጋቸው ሰዎችም የእሱን ልኩን የሚያውቁለት አውቀውም እስከ መጨረሻው የሚከተሉት ሕይወታቸውን ለቆሙለት ዓላማ መቶ በመቶ የሚሰጡለት አይነት ሰው ነበረ። ጋሽ ስብሐት ስለ ካሳ ከጻፏቸው መስመሮች ጥቂቶቹን መርጠን አስደመጥናችሁ። ትልቅ ነበርን ትልቅም እንሆናለን የሚል ተባብሮ የመነሳሳት ጽናት ያድለን። በመጨረሻም በጎንደር ውጊያ ላይ አባቷን፣ ወንድሟን፣ ባሏን የገደሉባት ወይዘሮ ምንትዋብ ዕድሜ ልካቸውም በግጥም ስትሰድባቸው ኖራ የዛሬ 151 ዓመት መቅደላ ላይ የገዛ ሽጉጣቸውን ጥጥተው ሲወድቁ የገጠመችላቸውን ነግረናችሁ እናብቃ። ባሌን ቢገሉብኝ ነበር መናደዴ፣ አባቴን ቢገሉ ነበር መናደዴ፣ ወንድሜን ቢገሉ ነበር መናደዴ፣
በራስህ ጨከኑ ይቅራል ሆዴ። የትግሬንም ንጉስ ሲንቁ ሲንቁ፣ የላስታንም ንጉስ ሲንቁ ሲንቁ፣ የጎጃምን ንጉስ ሲንቁ ሲንቁ፣ የሸዋንም ንጉስ ሲንቁ ሲንቁ፣ ወንድ ያለ ራስዎ ገለውም አቁ። መቅደላ አፋፉ ላይ ጩኸት በረከተ የሴቱን አናቅ